ሰላም እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ነገር ሰላም ነው ወይ? እኔ ፈጣሪ ክብሩ ይስፋ በጣም ደህና ነኝ። ሳምንታችሁ እንዴት ነበር? ጥሩ እንደሚሆን ተስፋ አደርጋለሁ። እንኳን በሰላም ወደ ኩዊንዛይ ቻናል መጣችሁ። ለዚህ ቻናል አዲስ ካላችሁ ጽዮን ነኝ። በዛሬ ቪዲዮዬ ደግሞ የቴዲ ብሌክን ቦርሳ ነው ይዤላችሁ የመጣሁት። ይሄንን ቦርሳ እንዴት በተለያየ አይነት ስታይል እንደሚይዘው አሳያችኋለሁ። በተጨማሪም ደግሞ ይሄ ቦርሳ ኳሊቲው ምን ይመስላል፣ ዲዛይኑ ምን ይመስላል፣ ከለሩ ምን ይመስላል፣ ሲመጣ ራሱ አመጣጡ ዲሊቨር ሲደረግ እንዴት ነው የሚለውን ደግሞ የማሳያችሁ ይሆናል። አሁን ቀጥታ ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ ካላችሁ ሰብስክራይብ በማድረግ የኩዊንዛይ ቤተሰብ ሆኑ ላለው አሁን ቀጥታ ወደዛ እንሄዳለን። እንግዲህ በመጀመሪያ ቦርሳው ምን አይነት ነው፣ እንዴት መጣ የሚለውን አሳያችኋለሁ ማለት ነው። እንግዲህ ይሄንን ነው የሚመስለው። እንደምታዩት ምን የሚያክል ባክስ ነው። ከዚህ በላይም ሌላ ባክስ ነበረ፣ እሱንም አውጥቼው ነው እንጂ ዲሊቨር ሲያደርጉ ሌላም ባክስ ነበረው። በእንደዚህ አይነት ባክስ ነው የሚመጣው። ከቨሬጁ እዩት፣ ክሊር የሆነ ነጭ ሆኖ ቴዲ ብሌክ ኒውዮርክ የሚል የራሳቸው ብራንድ እላዩ ላይ አለ። ይሄንን ነው የሚመስለው ካርቶኑ ማለት ነው። ከዛም በኋላ ካርቶኑን ደግሞ ስንከፍተው ሲከፈት እንደዚህ ነው የሚመስለው ማለት ነው። ሲመጣ አመጣጡ ይሄንን ይመስላል። በመቀጠሉ ይኸውላችሁ እንግዲህ ሲመጣ እንደዚህ ነው፣ በእንደዚህ አይነት ላስቲክ ማለት ነው። ላስቲኩን ላውጣውና ላሳያችሁ ምን ይመስላል የሚለውም ማለት ነው። በመቀጠልም ደግሞ እንግዲህ በእንደዚህ አይነት ቴዲ ብሌክ ኒውዮርክ የሚል ያለበት ደስት ባግ ወይም ደግሞ በከረጢት ነገር ነው ማለት ነው ያለው። እንግዲህ ቦርሳው ይሄንን ነው የሚመስለው ማለት ነው። እዩት እንዴት! ወይኔ ጉዴ! በጣም ነው የሚያምር። በጣም የምታምር ኤለገንት የሆነች ቦርሳ ነች። እንዴት እንደሚያምር! እንደዚህ ነው ሲመጣ። የሆነ ዳርክ ብሉ አይነት ነው ስታይሉ። እንዴት እንደሚያምር! ወይኔ ሌዘርነቱ ራሱ ልስላሴው ልነግራችሁ አልችልም። ሌዘርነቱ ጥፍጥፍጥፍ የሚል አይነት ሌዘር ነው። ኳሊቲው ራሱ በጣም የሚገርም ነው። ሽታው ራሱ ቆንጆ አይነት ሽታ ነው ያለው። እንደሌላ ቆዳ እንትን አይነት ሌላ አይነት ሽታ የለውም። ሽታው ራሱ ቆንጆ ነው። ሲነካ ራሱ ልስላሴው ቆዳው በጣም የሚገርም ነው። የዚህ የቦርሳው የስታይል ስም ደግሞ ጂጂ ሳንታ ጎልድ ነው የሚባለው። ይኸው ልክ እንደምታዩት ሁሉ የራሳቸው የሆነ ቴዲ ብሌክ ኒውዮርክ የሚል ስታምፕ ላው ላይ አለ። እንደዚህ እንደምታዩት እንደገና ደግሞ ከለሩም ደግሞ ብሉ ጂንስ የሚባለው አይነት ከለር ነው የዚህ ከለር ማለት ነው። ነገር ግን እዛ ላይ ፎቶ ላይ ስመርጠው ሳይ የሆነ ደመቅ ያለ መስሎኝ ነበር፣ ግን ሲመጣ እንደዚህ ዳርክ መሆኑን በጣም ነው የወደድኩት። ቆንጆ ከለር ነው። በምንም አይነት ልብስ፣ በምንም አይነት አለባበስ ሊያዝ የሚችል አይነት ቦርሳ ነው። ኢንቹም ወይም ደግሞ የቦርሳው ትልቀትም 13 ኢንች ወይም ደግሞ 13 ኢንች ነው። ያ ይሄንን ነው የሚመስለው። በጣም የምታምር ቦርሳ ነች። ቀልብጭ ያለች ቆንጅዬ ቦርሳ ነች። እንደገና በቀሚስ እንደዚህ ዝንጥ ብንልባት፣ በረጅም ቀሚስ፣ በአጭር ቀሚስ፣ እንደገና ደግሞ በጅንስ ሱሪ ጥቁር በጥቁር ራሱ ለብሰን ሙሉ ጥቁር ለጥቁር ለብሰን እችን ብን በጣም በተለያየ አይነት አለባበስ ሊያዝ የሚችል አይነት ቦርሳ ስታይል ነው። በጣም ነው የወደድኩት። ለዛም ነው የመረጥኩት። በብዙ አይነት አለባበስ ልይዘው የምችለው አይነት ቦርሳ ነው በሚል ነው የመረጥኩት። እንግዲህ ይህንን ቦርሳ ያገኘው
አሁን ሴል ላይ ነው። ኦሪጅናል ፕራይሳቸው $745 ነበረ። ከዛም ሴል ላይ ሲያወጡት ደግሞ $499 ነው አሁን የሚሸጠው ማለት ነው ሴል ላይ። ስለዚህ ይሄንን ይመስላል። ይሄንን የመሰለ ቦርሳ በ499 ኦልሞስት 500 ማለት ነው ቦርሳ፣ ይሄንን የመሰለ ኦሪጅናል ሌዘር የሆነ ምርጥ ስታይሊሽ የሆነ ቦርሳ በ500 ብር በጣም ቆንጆ ነው። እኔ በጣም ወድጄዋለሁ። ስለዚህ አሁን ደግሞ ውስጡ ደግሞ ምን ይመስላል የሚለውን ደግሞ እናያለን። ይኸውላችሁ እንደዚች ነው የምትከፈተው። በመቀጠል የወደድኩት ነገር ደግሞ ይኸውላችሁ እንትንም አለው ቆርጬ ላሳያችሁ። ይኸውላችሁ እቺ ማንገሻዋ ነች። እንደገናም ደግሞ በትከሻችንም ማንጠልጠል እንችላለን ማለት ነው። በዳርና በዳር እንደዚህ ማስገቢያ አላት። በትከሻችንም ማንጠልጠልና መያዝ እንችላለን ይህንን አድርገንበት ማለት ነው። በመቀጠል ደግሞ እችን አብሮት የመጣ አለ። እንዲች አይነት ጋንና አብራት መክፈቻ አላት። እውነት ይሰራል። መክፈቻውን አብረን እንየው። ይኸው ጋንና ይሄ ደግሞ መክፈቻዋ ነች። እችን እንደዚህ ትመስላለች። ይሄ አይ ቲንክ እዚህ አካባቢ ነው እንደዚህ የሚደረገው። ስለዚህ እንደዚህ በትከሻይም አንጠልጥዬ መያዝ እችላለሁ ማለት ነው። የትከሻም አለው። ካልሆነ ደግሞ እንደዚችም በክንዴ ወይም ደግሞ በእጄ እንደዚች እያዝ ማድረግም እችላለሁ። የሚከብድም አይደለም። እስቲ ሁላችሁ ውስጡን ደግሞ ላሳያችሁ። ይኸውላችሁ ይህን ነው የሚመስለው። ውስጡ በጣም ሰፊ ነው። ብዙ ነገር የሚይዝ ቦርሳ ነው። ከጎኑም እንደዚች አይነት ዚፕ አለው። ከውስጡ እራሱ በቃ ትክክለኛ ቆዳ እንዴት ፈር እንደሆነ ልነግራችሁ አልችልም። በጣም በጣም ሰፊ ነው። ምንም አይነት ነገር ውስጡ ከትቼ መያዝ እችላለሁ ማለት ነው። በጣም ትልቅ ቦርሳ ነው። 13 ኢንች ማለት በጣም ትልቅ የሆነ ቦርሳ ነው። ነገር ግን ላያያዝም ሆነ ለመያዝ የሚመች በጣም ቆንጆ ኤሌጋንት፣ የሚያሳምር ዝንጥ የሚያደርግ አይነት ቆንጅዬ ፋሽን የሆነች ቦርሳ ነች ማለት ነው። ይዋት እንዴት እንደምታምር ከለር፣ ብዙ አይነት ከለር አላቸው። እንደ ቤዥ ዳርክ ቤዥ ነገር አላቸው፣ ጥቁር አላቸው የማስታውሰው እንግዲህ እኔ። እንደገና ደግሞ ላይት ቤዥ ከለር ሁሉ አላቸው፣ ብራውን አላቸው። በጣም የተለያየ አይነት ከለር የዚህ አለው። እኔ ግን ይሄንን ብሉን ነው እያነሳሁት። በብዙ አይነት አለባበስ ልለብሰው እችላለሁ ብዬ ያነሳሁት ይሄንን ነው። በጣም ነው የሚያምረው ዲዛይኑ፣ ስታይሉ፣ ከለሩ በጣም ነው የሚያምረው። ኳሊቲነቱ በጣም ነው የሚያምረው። እኔ በጣም ነው የወደድኩት። በተለያየ አይነት ልብስ በተለያየ አይነት ስታይል ልናደርገው ልንይዘው የምንችል አይነት ቦርሳ ነው። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የሚያምር ቦርሳ ስለሆነ ማለት ነው። እንደዚህ አይነት ዲዛይን ወይም ደግሞ የቴድ ቤልክን ስታይሎች ቦርሳ የምትወዱ ከሆነ ኦርደር ማድረግ ትችላላችሁ። ሊንኩን ከታች ዲስክሪፕሽን ባክሴ ውስጥ አስቀምጥላችኋለሁ። ልክ እንደዛ ሁሉ የቅነሳ ኮድ ወይም ደግሞ የዲስካውንት ኮድም አለው። እሱንም አንድ ላይ ከሊንኩ ጋር አስቀምጥላችኋለሁ። እዛ ታገኛላችሁ። ከፈለጋችሁ ኦርደር አድርጋችሁ እንደገናም ደግሞ የዲስካውንት ኮዱንም በመጠቀም ቅነሳ ታገኛላችሁ። እስፔሻሊ አሁን ሴል ላይ ስለሆኑ እንደነገርኳችሁ ይሄንን ቦርሳ ኦሪጂናል ፕራይሱ $745 ነበረ። ሶ እኔ ደግሞ ያገኘሁት $499 ነው ማለት ነው። ስለዚህ ተጠቃሚም ትሆናለ። እንግዲህ ዛሬ ቪዲዮ ይሄንን ይመስላል። ትወዱታላችሁ፣ ይረዳችኋል ብዬ ተስፋ አደርጋለሁ። ጥያቄም ሆነ አስተያየት ካላችሁ በኮመንት ላይ አስቀምጡልኝ። እንግዲህ እንደነገርኳችሁ የቦርሳውን
ሊንክ ከታች ዲስክሪፕሽን ባክስ ውስጥ አስቀምጥላችኋለሁ። ፍላጎቱ ካላችሁ ኦርደር የማድረግ ማለት ነው። የቅነሳ ኮዱንም ልክ እንደዛው አንድ ላይ ከሊንኩ ጋር አስቀምጥላችኋለሁ እታች፣ እዛ ታገኛላችሁ። ጊዜያችሁን ሰጣችሁ ከኔ ጋር ስላሳለፋችሁ ከልብ አድርጌ አመሰግናለሁ። መልካም ሳምንት ይሁንላችሁ። በሚቀጥለው እስከምንገናኝ ባይ ባይ።